ይሸጣል፣ መስተጋብር ይፈጠራል፣ ፖዘቲቭ የሆነ አንድነት ይፈጠራል። የሌላ ባህል ዝም ብለህ የምትቀበልበት ዶርማንት ሆነ ማለት ከሆነ ደግሞ ባሪያ ትሆናለህ ማለት ነው። የራስህን እየጣልክ ሌላ ያላደግበትም የሌለ ነገር እያመጣህ እንትን ይሆናል፣ የትርምስና ውድቀት ነው የሚሆነው፣ ዝቅተት ይሆናል። ሀገሮች ብሔራዊ ጥቅሞቻቸው የሚያስከብሩበት አውድ ነው ሳይበር ስንል ማለት ነው። ይሄ እስከሆነ ድረስ ምን ያህል ቦታ ነው ያላቸው እነዚህ ሀገራት በሳይበር አጠቃቀሙ? በመፍጠሩና በመጠቀሙ ነው አሁን ትልቅ ትኩረት የሚሆነው። በመፍጠሩ አሜሪካ ነው የፈጠረችው፣ በመምራቱም አሁን አሜሪካ ናት የምትመራው። ለምሳሌ ኢንተርኔት ብንወስድ ማለት ነው። ሳይበር ስንልም የሳይበር ቴክኖሎጂዎች ቀደም ብለን ሳይበር ያልነው እንትን ቴክኖሎጂዎች የሚመረቱት በዋናነት ባደጉት ሀገሮች ነው። ኢንተርኔትም እንኳ ብትወስድ ዋናው ባክቦን ያልነው ማለት ነው የአሜሪካ ነው የሚቆጣጠረው፣ የሚመራውም አሜሪካ ነው። ስለዚህ ከዚህ ውጭ ቦታቸውን ማሻሻል የጀመሩ ሀገራት ደግሞ አሉ። እንደነ አውሮፓ አሉ፣ ቻይና አለ በተወሰነ ደረጃ በመቆጣጠር ማለት። ምክንያቱም ያ ግዛት ነው አይደለም፣ ኢንተርኔት ግዛት ነው እየሆነ ያለው። ስለዚህ አፍሪካ የሚባሉት ሀገሮች በዚህ ውስጥ ትንሽ ነው ቦታቸው። አሁን ለምሳሌ በቅርቡ የአፍሪካ ዶሜን የሚል ሰምታችኋል? ደቡብ አፍሪካ ነው ያሸነፈው። ትልቅ ክርክር ነበር፣ አንድ ኢትዮጵያዊትና ደቡብ አፍሪካ የአፍሪካ ካምፓኒ ማለት ነው። ብዙ ክርክር አካሂደዋል። ክርክሩን የዳኘው የአሜሪካ ይህ ኢንተርኔት ነው የሚቆጣጠረው ካምፓኒ ነው። ይሄ አይካን የሚባል ማለት ነው፣ አይካን የሚባል እሱ ነው የሚዳኘው። እሱ ደግሞ በአሜሪካን ዲፓርትመንት ኦፍ ኮሜርስ ተጽዕኖ ስር ያለ ነው። ምናምን የተፈጠረው ኢንተርኔት አሜሪካ ነው፣ ኋላ እየተስፋፋ የመጣው ከዛ ነው። ስለዚህ እቺ የአፍሪካ አፍሪካ ዶት ኮም እንትን አይደል፣ ዶት ኮም አይደለም፣ ዶሜን ኔም የሚባለው ይሄ የግዛት ስም ማለት ነው። የግዛት ማለት ትችላለህ፣ ዶሜን ግዛት ነው ካለ። ስለዚህ ዶት አፍሪካ ነው መሰለኝ። ዶት አፍሪካ የምትለውን ለማግኘት እሷን ማግኘት ማለት እሱ አሁን በጣም ትልቅ ፓወር ነው፣ ኢኮኖሚ ነው። እሷን ያገኘ ካምፓኒ ከአሜሪካው ካምፓኒ ውክልና አገኘ ማለት ነው። አይካን ከሚባለው ኦን ቢሃፍ ኦፍ አይካን እሷን ልክ እንደ መሬት አላለም እየቸረቸረ እንትን ለማድረግ ለምሳሌ ዶት አፍሪክ በምትለው ኢትዮጵያ ዶት አፍሪካ አንሙት ዶት አፍሪካ ማለት ትችላለህ። የሆነ መዓት እንትኖች ይፈጠራሉ፣ ሳብ ዶሜይኖች የሚባል ማለት ነው። በዛ ነው ቢዝነስ ይሸጣሉ ማለት ነው። ይሸጣል፣ ይቸረችራል። ትሪሊየንስ ነው ዶላር ማለት ነው። ስለዚህ እሱ ነው የሚቆጣጠረው፣ ሬጅስትሪ ነው የሚሆነው። ይቺ ለዶት አፍሪካ የምትባለው ሬጅስትሪ የደቡብ አፍሪካው ካምፓኒ ነው። ኢትዮጵያ ብታሸንፍ ነበረ የኢትዮጵያ ዜጋ ደግሞ የኢትዮጵያ ይሆን ነበር ማለት ነው። ስለዚህ ለአፍሪካ የአፍሪካ ሬጅስትሪም አለ፣ የኢንተርኔት ሬጅስትሪ አለው። ግን ስቲል እዛው አሜሪካ ቁጥጥር ስር ያለ ማለት ነው፣ ተወካይ ነው። የኤሽያም የአውሮፓም ተወካዮች ናቸው፣ ሁሉም ሬጅስተር ሲያደርጉ ማለት ነው። እና ሌላኛው ደግሞ አብዛኛው ለምሳሌ ዶት ኮም የሚባለው ዶት ኮም ትላለህ አለ። ይሄኔን ዶት ኮም ነው የሚለው አረ ነው ዶት ኮም ነው ዶት ኦርግ ነው ዶት ኦርግ ነው ዶት ኦርግ ውሰደው። ዶት ኦርግ፣ ዶት ኮም፣ ዶት ኔት፣ ዶት ምናምን እያለ የሚሄዱት ዶት ጋቨርንመንት ወዘተ የሚሉት ዶት ጆብ ያለ እነዚህ አሁን በሙሉ አሜሪካ ናቸው። አሁን አንተ ዶት ኮም በምትል ስም ማለት ነው የሆነች ዌብሳይት መሰራት ብትፈልግ የሀብት ሬጅስተር አሜሪካ ከአሜሪካ የተቀበሉ ማአት ቸርቻሪ አለ ቢዝነስ ተፈጥሯል ማለት ነው። ስለዚህ አውትሶርስ የተደረገለት ዲስትሪቢዩትድ ነው። ስለዚህ አንተ ከሱ መግዛት አለብህ መክፈል አለብህ ማለት ነው። እና ኢኮኖሚ ነው እየሆነ ያለው ነው። ትሪሊየንስ ናቸው። ክፍያውም ደግሞ በአየር ሰዓት አይነት ተተምኖ የሚሄድ ማናቀው ላይሰንስ አለበት። ስለዚህ አሁን ለምሳሌ ኢትዮጵያ ምንድን ነው በኢኮኖሚ ያላት ቦታ ብትል በዚህኛው ብትወስድ ዶት ኢቲ የምትባል ታውቃታለህ? ዶት ኢቲ አላት።
ገስተ ወክልና ስለለች ማለት ነው። ሀገር ስለሆነች ያናንና ሀገር የግድ ነው የራሱ ግዛት አለው በኢንተርኔት ውስጥ .ken ሊሆን ይችላል ያናንኑ ፊደል .uk .ናውን ያለ ያቺ ኢትዮጵያም ሀገር ስለሆነች ለአራጅ ሀገር ስለሆነች .et ተነላይ .et ማለት ግዛት የሉዓላዊ ኢትዮጵያ ሉዓላዊ እንትናት ግዛት ናት። ለምሳሌ አጠቃላይ የኢንተርኔት ፕሮቶኮል አካል ነው ማለት ነው። አዎ ለምሳሌ እንትና ኢራንን የከሰሱ ሰዎች ነበሩ። ኢራን መሰለኝ ኢራን የሆነ ቤተሰቦቻችን ገደለችብን ብለው አሜሪካ ላይ ከሰሱ። ፍርድ ቤት ቀረበ አሜሪካ ነው ፍርድ ቤቱ። መጨረሻ ላይ ካሳ ያስፈልጋቸዋል ተባለ። ቢሊየንስ ነው ካሳው ማለት ነው ኢራን መክፈል አለባት ተባለ። ስለዚህ በአሜሪካ ፍርድ ቤት ስለተፈጸመ አሜሪካ ውስጥ ኢራን ፕሮፐርቲ አላት ወይ የሚል ጥያቄ ነው የሚነሳው አይደል? ስለዚህ ፕሮፐርቲ ሲታይ የለም የኢራን ሊወረስ የሚችል ማለት ነው። ስለዚህ ኦንሊ ፕሮፐርቲ ምንድነው የሆነችው ዶት አይ አይ አር የምትለው ነው። እሷ አለች እሷ መሸጥ ትችላለች። ኢን ቢሊየንስ ነው የምትሸጠው እሷ። ስለዚህ ሸጥልን ብለው አቀረቡ። ብዙ ክርክር ተካሄደ። መጨረሻ ላይ ኦልሬዲ እንትን ሆነ። ጥያቄ ያላለም አሜሪካ የኢንተርኔት ዓለሙ ስለተቆጣጠረችው ፍትሃዊ ዓለም አይደለም የሚል ቻሌንጅ የሚያደርጉ ብዙ አሉ። ስለዚህ የፖለቲካም ውድቀት ያስከትላል ባይ ዘ ወይ ይሄ ያንደ ሀገር ሉዓላዊ እንትን መሸጥ ማለት። ስለዚህ ኢትዮጵያ ዶት ኢቲኤም ትባላለቻት። ቀጥላ ደግሞ ዶት ኢዲዩኤም ትባል ኤዱኬሽናል የዩኒቨርሲቲዎች ማለት ነው። አሁን አለች ሁለት አሉን ማለት ነው። ዶት ኢቲ የምትባለው እሱ ነው የሚሸጥልን። እኛ ኢንተርኔት ለማስገባት ስትፈልግ ከሱ መግዛት አለብህ። የመንግስት ተቋማት ናቸው ብዙ ጊዜ። አዎ ለምሳሌ ኢትዮጵያና እንትና ኬንያ ብታወዳድር መቶ አላት እንደዛ ኬንያ። እኛ ሁለት ነን። ስለዚህ በሳይበር ውስጥ የሚኖረን ኢኮኖሚ አፍሪካ ውስጥ ሆነውም የተሻለ እንትን ያላቸው አሉ። ኡጋንዳ እንኳን አስር አላት ማለት ከኡጋንዳ አጠገብ ያለችው ሩዋንዳ ማለት ነው። ስለዚህ በዚህ ምህዳር ውስጥ ያለህን ቦታ አትሊስት ኢንተርኔት ዋር ባክቦን ስለሆነች ማለት ባክቦን ነው የዓለም ሳይበር ባክቦን ነው ኢንተርኔት። ኦፍኮርስ የዓለም ሳይበርም ልትለው ትችላለህ። ሁሉም ስላለ ሳይበር